ፕሮፌሰር ገብሩ ታረቀ ኢትዮጵያ ውስጥ ካሉ ታሪክ ተመራማሪዎች ውስጥ አንዱ ነው። በርካታ መጣጥፎችንና እንደዚሁም መጻሕፍትን ጽፈዋል በኢትዮጵያ ጉዳይ ላይ። በቅድሚያ ከአጼ ኃይለ ሥላሴ ዘመነ መንግስት ለመነሳት ራስ ተፈሪ መኮንን ቀዳማዊ ኃይለ ሥላሴ ዘኢትዮጵያ ተብለው በነገሱበትና ኢትዮጵያ ንጉሠ ነገሥት በሆኑበት ወቅት ይዘዋቸው የተነሱ ሶስት ዋነኛ ጎሎች እንደነበሩ ዘ ሪቮሉሽን በሚለው መጽሐፎ ላይ አስቀምጠዋል። አንደኛውም ዘመናዊት ኢትዮጵያን መገንባት፣ ሁለተኛም ነጻነቷን ማስጠበቅና እሳቸውንም ስልጣን እንደዚሁ ያላንዳች ጣልቃ ገብነት ፍጹም በሆነ አገዛዝ አገሪቷን በዘውዳዊ አገዛዝ ለመምራት እንደሆነ አንስተዋል። እነኚህ ሶስት ጎሎች ቀዳማዊ ኃይለ ሥላሴ ምን ያህል እውን አድርጓቸዋል ይላሉ በዘመነ መንግስታቸው ወቅት? መልካም፣ ትንሽ ወደ ኋላ እንመለስና ጃንሆይ በአልጋ ወራሽነታቸው ጊዜ የነበራቸው አላማ ተራማጅ ነው የሚለው ቢሰጣቸው ትክክለኛ ይመስለኛል። በዛን ጊዜ ተራማጆች ከሚባሉ ግንባር ቀደም ፈርቀ ዳጆች ምሁራን ጋር በመተባበር አዲሲቷን ኢትዮጵያ ለመገንባት ያደረጉት ሙከራና ጥረት የሚናቅ አልነበረም። ግን የንጉሠ ነገሥትነቱን ዘውድ ከጫኑ በኋላ እና አዲሱን የመጀመሪያው ዘመናዊ ሕገ መንግስቱን በራሳቸው ፈቃድ፣ ይሄ በራሳቸው ፈቃድ የሚለው ደግሞ ትክክለኛ አገላለጽ ነው ብዬ አምናለሁ። ለምን ከህብረተሰቡ የጠየቃቸው አልነበረም። ያን ጊዜ በ1923 ከሰጡ በኋላ ትኩረታቸው ከተራማጅነት ወደ ዘገምተኛነት ይለወጥና ስልጣንን የማዳበር፣ ስልጣንን የማቆየት፣ ፍጹማዊ ስልጣን የመጨበጥ አዝማሚያ እያሳዩ ይሄዱና መጨረሻውም የሚሆነው ይሄ ነው። አንዲት ኢትዮጵያ በተማከለ መንግስት የምትመራ ለመቆርቆራቸው የሚያጠያይቅ አይደለም። ከአጼ ቴዎድሮስ ጀምሮ ሲገነባ የነበረው ለመጀመሪያ ጊዜ በትክክል ማዕከላዊ መንግስት የተቋቋመው እና በስራ ላይ የዋለው በአጼ ኃይለ ሥላሴ ዘመነ መንግስት ነው። በየቦታው በተለይም በሰሜን ተራራው ቦታ የነበሩ የመሳፍንትና የመኳንንት ዝርያዎች የራሳቸው ታጣቂ ኃይል የነበራቸው ከገበሬው የሚሰበስቡት ህጋዊና ህጋዊ በሆኑ መንገዶች ከራሳቸው ቁጥጥር ውጭ እምብዛም ተጽዕኖ ያልነበራቸው ናቸው። ይህንን ታጣቂ ኃይል በማስወገድ የመሳፍንቱና የመኳንንቱን ስልጣን በመቀነስ በማክሰም በእውነት ማዕከላዊ መንግስት የፈጠሩት ቀዳማዊ ሥላሴ ናቸው። የመጀመሪያውም አሰራር፣ የመጀመሪያው የቢሮክራሲ አሰራር፣ የመጀመሪያም ጊዜ ዘመናዊ የጦር ኃይል የቆረቆሩት ቀዳማዊ ሥላሴ ናቸው። በኢኮኖሚ፣ በፖለቲካ፣ በማህበራዊ፣ በባህላዊ ጉዳዮች ላይ መጠነኛ ቢሆን አይነተኛ ለውጥ የተደረገበት ዘመን ነው። ነገር ግን ቀዳማዊ ሥላሴ ሄደው አንድ ላይ ቦታ ቀጥሉና ለእሳቸው ስልጣን ማድረጊያ ብቻ ሳይሆን በሺዎች የሚቆጠር ታሪክ የነበረው ዘውዳዊ አገዛዝም እስከ መገርሰስ የሚያደርሱ ሁኔቶች ይፈጠራሉ እና ጃንሆይ ሶስቱን በመጽሐፍ ያነሳቸው አንደኛ ማዕከላዊነትን ፈጥረዋል። በእርግጥ አቋቁመዋል። ነጻነቷ የተከበረች ሉዓላዊት ሀገር በዓለም አቀፍ ደረጃ የታወቀች ሀገር ለመፍጠራቸው ለማጠናከራቸው በእርግጠኝነት ለመናገር ይቻላል። ሶስተኛው ደግሞ ፍጹማዊ ዘውዳዊ አገዛዝን ፈጥረዋል። ይሄም የሚያጠያይቅ አይደለም እና ይህን ለማለት ነው በአጭሩ መጽሐፌ ውስጥ የጠቀስኳቸው። እንደጠቀሱት ከነዚህ ዋነኛ ጉልህ ግቦቻቸውን ተመርኩዘው ዋነኛ ጉልህ የሆኑ አስተዋጽኦችንም አበርክተዋል። ከህገ መንግስቱ አንስቶ እስከ በጠቅላይ ሚኒስትር የሚመራ ዘመናዊ ካቢኔ፣ እንደዚሁም ባይካሜራል ፓርላመንት እስከ ማቋቋምና ዘመናዊ የሆኑ ትምህርት ቤቶችን፣ የፋይናንስ ተቋማትን የመገንባት ሁሉ እነዚህ በአንድ መልካም ጎኑ የሚነሱ እሳቸው ስራዎች ናቸው። ሌላው እንደዚሁ ግጠሟቸው ፈተናዎችም አሉ። ከሁሉም
ጎልቶ የሚነሳው የማጨው ጦርነት ነው። የማጨው ጦርነት ሰነገስቱን ለስደት ዳርጓቸዋል። ለአምስት ዓመት ወደ ባህር ማዶ ሄደው በስደት እንዲቀመጡ አድርጓል በእንግሊዝ ሀገር። ያም ራሱን የቻለ እስከ መጨረሻው ድረስ አንዱ ጥቁር ነጥብ ሆኖ የሚነሳ ነው። በሁለት ወገን ያከራክራል ኢትዮጵያውያን የታሪክ ምሁራንን እንም ጨምሮ። ንጉሠ ነገሥቱ በጭራሽ ወደ ስደት ሊወጡ አይገባቸውም ነበር። እዛው አገር ላይ ተፋልመው መውደቅ ይገባቸው ነበር። የዛ አይነት አመራር ማድረግ ሲገባቸው ነገር ግን ጥለው ሄደዋል ብለው በዛ እስካሁንም የሚከሷቸው አሉ። በሌላ ወገን ደግሞ የለም ተገቢ ስራ ነው ያደረጉት። ምክንያቱም በንጉሠ ነገሥቱ በእውነቱ የዛ ወቅት ወታደሮቻቸው ተዳክመዋል፣ ተበትነዋል። ምንም የነበራቸው ኃይል አልነበረም። ጣሊያንንም መቋቋም አይችሉም። እንዳውም እሳቸው ለስደት ባይሄዱ ኖሮ ጣሊያን ሙሉ በሙሉ ሀገሪቷን የመውረርና ለረጅም ጊዜም በቀኝ ግዛት ኢትዮጵያ ስር በወደቀች ነበር። የእሳቸው ጄኔቫ ሄዶ አቤት ማለት እንዳውም ዓለም አቀፍ ትብብር በማግኘት የእንግሊዝንም ድጋፍ አግኝቶ በአርበኞቹም ድጋፍ በሀገር ውስጥ ለነጻነት በቅታለችና ያ ባይሆን ኖሮ መዘዞቹ እንዳውም ለኢትዮጵያ የረጅም ጊዜ ቀኝ ግዛት ነው የሚሆነ ብሎ የሚከራከሩ አሉ። ከዚህ አኳያ በታሪክ ተመራማሪነቱ ይህንን ጉዳይ እንደምን ያዩታል? የአምስት ዓመቱን ለስደት መውጣት የንጉሠ ነገሥቱን ከማይጨው ችንፈት በኋላ ጃንሆይ አገር ውስጥ በመቆየት የሽምቅ ውጊያ በማካሄድ በየክልሉ የነበሩትን አርበኞች በሸዋ፣ በጎጃም፣ በበገንደር፣ በትግራይ የነበሩትን አርበኞች በማስተባበር ሀገራዊ አቀፍ የሆነ ትግል የሽምቅ ውጊያ ቢያካሄዱ ኑሮ የተሻለ ነበር፣ ለራሳቸውም ታሪክ ለሀገሪቱም አንድነት ማጠናከር የሚሉ አሉ። ይሄ ራሱን የቻለ ተገቢ አስተያየት ነው። በሌላ በኩል ደግሞ በዛን ጊዜ የተማከለ በየቦታው የተበጣጠሰ የተበታተነ ትግል ባልተቋማበት ጊዜ ጃንሆይ ቆይተው በኤልባቦር በኩል ነበር እንግዲህ የታሰበው ቆይተው ቢመሩ በጣም የተሻለ ነበር። በኋላ የሚመጣውም ችግር በአርበኞች፣ በስደተኞች እና በባንዳዎች መካከል የነበረውንም ለማስወገድ ይቻል ነበር። ብሔራዊ አንድነቱንም ለማጠናከር፣ ዘውዳዊ አገዛዙንም ለማጠናከር እንደዚህ በበጀ ነበር። ይህም አንድ አይነት አስተያየት ነው፣ ተገቢና ይመስለኛል። እንደኔ ከሆነ ግን በዛን ጊዜ የተደረገው እንግዲህ ታሪክን ወደ ኋላ እየሄዱ ማየት አንዳንድ ጊዜ አስቸጋሪ ይሆናል። በዛን ጊዜ በወቅቱ ጊዜ ይሆናል ስናየው ምናልባት ጃንሆይ የአማካሪዎቻቸውን ምክርና ሀሳብ ተቀብለው በስደት መቆየታቸው የተሻለው ምርጫ ይሆን ነበር ወይ ብዬ ራሴን እጠይቃለሁ። ውጭ ሆነው በተለይም ደግሞ እዛ አካባቢ በነበሩት ጋቶቻቸው በተለይም እንደ ሎሬንሶ ታዕዛዝ፣ የኋላው ሳህሪ ዛዝ፣ ወልደ ጊዮርጊስ የመሳሰሉትን ምክር የመስማት ከአርበኞች ጋር ግንኙነታቸውን ሳያቋርጡ ቆይተው ሲመለሱ በሰፊው ሕዝብ በተለይ በሰሜኑ ሕዝብ የነበረው እምነትና አስተሳሰብ ከዘውዳዊ አገዛዙ ደግሞ ከክርስቲያን ኦርቶዶክስ ቤተ ክርስቲያን የተጣመረ ስለነበር ከዛ በተለየ መልኩ የሪፐብሊክ የሚል ሀሳብ በነደጃዝማች ተክለ ሐዋርያት የመነጨና ለማስፋፋት የተሞከረ ተቀባይነት ይኖረው ነበር ወይ? እኔ ራሴ እጠራጠራለሁ። ስለዚህ የእሳቸው ከአምስት ዓመት በኋላ መመለስና በእንግሊዝ መንግስት ድጋፍ መጀመሪያ የእንግሊዝ መንግስትም አደናቃፊ ነበር፣ ብዙ ችግሮች ፈጥሮባቸው ነበር። በአጠቃላይ ስታይ ተቀባይነት አግኝተው መጀመሪያ የጀመሩትና ጣሊያን አቋርጦባቸው የነበረውን እንደገና ተመልሰው በተፋጠነ መልኩ ወደፊት ለመሄድ ሙከራ የሚያደርጉት ያን ጊዜ ነው፣ ከነጻነት መልስ በኋላ ማለት ነው። ይህም ሆኖ ግን ችግር አላጋጠማቸውም ማለት አይደለም። በብዙ ቦታዎች ችግር ነበሩ፣ በምስራቁ፣ በሰሜኑ። በተለይ በሰሜኑ የመጀመሪያው ወያኔ የሚባል ትልቅ እንቅስቃሴ ህዝባዊ አመፅ በመንገዳገድ ላይ የነበረውን ተመላሽ መንግስት አደጋ ላይ ሊጥለው ምንም ያህል አልቀረውም ነበር። የእንግሊዝ መንግስት ጣልቃ ገብነት ነው ያንን አመፅ ያከሸፈው። ስለዚህ እነዚህን ሁለት ነገሮች ለማስታረቅ የሚቻል አልመሰለኝም፣ ወደ ስደት በመሄዱና በስደት አለመሄዱ። እንደኔ ከሆነ ኋላም የታየውም ምናልባት በመሄዳቸው ለሀገሪቱ የተሻለ ነበር ብዬ አምናለሁ። የእሳቸው ችግር የሚፈጠረው ኋላ እነዚህ ሶስት ቡድኖች እርስ በራሳቸው በማናቆር የፈጠሩት ችግር እስከ መጨረሻው ድረስ
እስከ መጨረሻው የግዛት ዘመናቸው ጊዜ አብሯቸው የቆዩ ናቸው። እነዚህም በአርበኞች፣ በስደተኞች እና በአጠቃላይ ባንዳዎች ተብለው በሚጠሩት እና እሳቸው በአጠቃላይ ሲታይ ስደተኞችን እና ባንዳዎቹን የሚደግፍ የሚያቀርብ ፖሊሲ የተከተሉ ይመስላሉ። ዋናው ምክንያታቸው ደግሞ እነዚህ ከአርበኞች ጋር ሲነጻጸሩ የራሳቸው የሆነ ድክመት ነበራቸው። በድክመቱ ምክንያት በቀላሉ ታዛዥነትን፣ አድርባይነትን የሚፈጥሩ ሁኔታዎች ነበሩ። እነሱንም ለመቆጣጠር የሚቀል ነበር። ከአርበኞች ውስጥ ያስጠጓቸው በጣም ጥቂቶች ነበሩ። በምሳሌነት የሚጠቀሱ ራስ አረጋይ አበበና ራስ መስፍን ስለሺ ናቸው። ከበጌ ምድርም ትግራይንም ሳናስገባ ማለት ነው። ስለዚህ እንደጠቀስከው አንተ ከስደት መልስ በኋላ ብዙ ፕሮግራሞችን ዘርግተዋል። ትምህርት መስፋፋት፣ ጣሊያኖች የጀመሩላቸውን የትራንስፖርት የኮሚኒኬሽን፣ በዛ እንኳ ምንም ያህል እንትን አላርጉም፣ ቢሮክራሲውን በማሳደግ ያደረጉት የሚናቅ አልነበረም። እንዳነሱት ቀደም ሲል ቀዳማዊ ኃይለ ሥላሴ ራስ ተፈሪ መኮንን በነበሩበት ወቅት ተራማጅ አስተሳሰብ ነበራቸው ለሀገር። ከዛም በኋላ የተቻላቸውን ለማድረግ ሞክረዋል። ከቅድመ ማጨውም ሆነ ከድህረ ማጨው የመጨረሻ ኢትዮጵያ ንጉሠ ነገሥት ሆነው እንዲያበቁ ያደረጋቸውና ለውድቀት የዳረጓቸውስ ዋነኛ ምክንያቶች ምንድን ናቸው ይላሉ? በጣም ጥሩ። ሶስት አበይት ጉዳዮች ወይም ምክንያቶች ናቸው ብዬ አስባለሁ። አንደኛው ቅድም አንተም እኔም እንደጠቀስ ነው፣ ለኢትዮጵያ እርምጃ፣ ለኢትዮጵያ እድገት፣ ለህዝባ ብልጽግና የጀመሩት እና በ1923 በፈቃዳቸው ለኢትዮጵያ ህዝብ የለገሱት ህገ መንግስት እንኳ የሚፈቅደውን በተግባር ላይ ለማዋል አለመሞከራቸው ነው። በነገራችን ላይ ያ ህገ መንግስት የእሳቸውን ስልጣን የሚያጠናክር እንጂ ስልጣናቸውን የሚቀንስ የሚገድብ እንዳልነበር በግልጽ መረዳት አለብን። እና አንዱ ድክመታቸው፣ የጃንሆይ ድክመታቸው ያንን የጀመሩት መሻሻል በተለይ ህገ መንግስቱ ለህዝቡ የሚፈቅደውን የሲቪክ የፖለቲካ መብቶች እያጠናከሩ ወደፊት ለመሄድ አለመቻላቸው ነው፣ እንዲያውም መገደባቸው ነው። ይህንንም በመጨረሻው የተለያዩ ፖለቲካ ቅዋሚዎች ወይም ሀይሎች ይፈጠራሉ። በግለሰቦች የተካሄደውን ሴራ እንተዋውና የመጀመሪያው ዘውዱን ያናባው አመፅ በጀኔራል መንግስቱ ነዋይ እና ወንድማቸው ግርማሜ ነዋይ የተሞከረው የታህሳሱ አመፅ ተብሎ የሚታወቀው ነው። ከዛ በኋላ ለዘለቄታው የተማሪዎች እንቅስቃሴ ይፈጠራል። ኤርትራ ተገንጣይ ሀይሎች ይፈጠራሉ። በተለያዩ አካባቢዎች ደግሞ ህዝባዊ አመፆች ይነሳሉ። በተለይም ደግሞ የጎጃሙና የባሌው ህዝባዊ አመፆች ነበሩ። ስለዚህ አንዱ ይሄ ነው። የተወሰነ ህገ መንግስት እንኳ በተግባር ለማዋል የዴሞክራሲያዊ ሂደቱን ለማስፋፋት አለሞከራቸው፣ ዘውጋዊ አምባገነናዊ ፍጹማዊ የሆነ መንግስትን ለማጠናከር የሰጡት ትኩረት ነው። አንድና ትልቁ ለውድቀታቸው ይሄ ነው። ሁለተኛው ከታሪክ የተቀበሉት ነው። ችግሩ የመሬት ይዞታን የመሬት ስሪትን ለማሻሻል አለመሞከራቸው ነው። አንዱም ምክንያት እሳቸው ራሳቸውና የመሳፍንቱና የራሳቸው ቤተሰብ በብዙ ጋሻዎች የሚገመት መሬት የያዙ በመሆናቸው ነው። ያንን ለማናጋት አልፈልጉም። በደቡብ በኩል የነበረው ስሪት፣ የመሬት ስሪት ደግሞ ከብሔር ጋር የተቆራኘ ነበር። ጭሰኛው በአብዛኛው ጭሰኛው የደቡብ ህዝብ አማርኛን የማይናገር በብሔርነቱ ከአማራና ከትግሬ የተለየ፣ የገዢው ክፍል ደግሞ የመሬት ያዥውም በአብዛኛው የሰሜኑ ክፍል ስለነበር የደቡቡ ችግር የመሬትና የብሔርን ጥያቄዎች አጣምሮ በመያዙ ነው። የመሬቱን ችግር ለመፍታት ማለት የብሔር ጥያቄውን መፍታት ማለት ነው። እነዚህ የተጣመሩ የተያያዙ ችግሮችን ለመፍታት አለመሞከራቸው አንዱና ትልቁ ለውድቀታቸው ምክንያት ይሄ ነው። ሶስተኛው ምክንያት አድርጌ የማቀርበው እሳቸው ራሳቸው የፈጠሩት ነው። የኤርትራው ጥያቄ ወይም የኤርትራው ጉዳይ፣ በዘውድ የረታ አነጋገር የኤርትራ ጉዳይ ነው።
በተባበሩት መንግስታት አማካኝነት ኤርትራ ነጻ ወጣ ከኢትዮጵያ በፌደሬሽን መልክ ስትተሳሰር ከመጀመሪያውኑ ገና ከጽንጽቱ ጃንሆይ ያንን ስርዓት አልተቀበሉትም። በእኔ እምነት ያልተቀበሉበት ምክንያት ደግሞ ለእኔ ግልጽ ነው። በኤርትራ የነበረው ተንደራዳኝ ዴሞክራሲያዊ ስርዓት በኢትዮጵያ ከነበረው ፍጹማዊ አገዛዝ ጋር ተስማምተው ለመሄድ በምንም ጊዜ የማይታሰብ ነበር። ከሁሉም በላይ የተገነዘቡት ጃንሆይ ናቸው እና የኤርትራውን ፌደራሲዮን ለዛውዳዊ አገዛዙ ዋና ጠንቅ መሆኑን ይገነዘባሉ። ያውም የፌደራሲዮኑ አርኪቴክት ዋናው አርኪቴክት የነበሩት ጸሐፌ ትእዛዝ አክሊሉ ሀብተወልድና ጸሐፌ ትእዛዝ ወልደ ጊዮርጊስ ጃንሆይ ይመክራቸዋል። ይሄ ፌደሬሽን እንዳይነካ ብዙ ችግር ይፈጥርብናል። እንዳውም አክሊሉ ሀብተወልድ ራቅ ብለው የሶቪየት ረሳ መጽሐፍ በዝርዝር ተቀምጠዋል። ፌደራሲዮኑ ይፍረስ ከተባለ ወሳኙ የኤርትራ ህዝብ ነው። ይኸውም በሬፈረንደም ሲረጋገጥ ነው። የተባበሩት መንግስታት ታዛቢዎች ባሉበት ብለው ሲመክሯቸው ጃንሆይ ግን ጠንቁን በመገንዘባቸው በግንባር ቀደም ጨዋታውን የሚጫወትላቸው ኤርትራውያንን አሰልፈው ፌደሬሽኑን ያፈርሱታል። የፌደሬሽኑ መፍረስ ኢትዮጵያንና ኤርትራን ለሰላሳ አመት አደማቸው አደቀታቸው። መጨረሻ ላይም ውጤቱም እናውቀዋለን። ኤርትራ ዳግም ትገለጠናለች። ሰውዳዊ ፍጹማዊ አገዛዙም ከናካቴው ይወድማል እና ገና ለማስመር ያህል በእኔ እምነት በእኔ ግምት እነዚህ ሶስት ዋና ምክንያቶች ናቸው የጃንሆይን መንግስት ወደ መጨረሻው ላይ ከስልጣን ያስነሷቸውና ከናካቴውንም ያስወገዱት ባጭሩ ለማለት ነው። ቀዳማዊ ኃይለ ሥላሴ በአገዛዝ ዘመናቸው ውስጥ ባበረከቱት አስተዋጽኦቻቸው ወይም መጠንካራ መሆነ በደካማ ጎኖቻቸው በኢትዮጵያ ታሪክ ውስጥ ምን አይነት ስፍራ ሊኖራቸው ይገባል ይላሉ? ይሄማ መነሳት ያለብን እስካሁን ድረስ ከተነጋገርንበት ነው። በዘመናዊቱ ኢትዮጵያ ታሪክ ጃንሆይ የተጫወቱት ሚና በቀላሉ የሚታይ አይደለም። በቅርቡ የወጣው መጽሐፍ አቶ ተክለጻድቅ መኩሪያ ሳው በጣም የረዛ ነው። አበርክቶታቸውን የሚያሳልስ ነው። አንዳንድ ወቀሳ ተገቢ ነው ብዬ አምናለሁ። ነገር ግን በወቅት ወደ ኋላ ሄደን መለስ ብለን ስናየው ጃንሆይ የጀመሩት የሄዱበት ጉዞ ረጅም ነው። ዘመናዊቱን ኢትዮጵያ በመፍጠር አስተባብሮ በመያዝ እና አንዳንድ የእድገት ምልክቶችን በመጀመር ያደረጉት አስተዋጽኦ ቀላል አልነበረም። የበለጠ ሊሰሩ ይችሉ ነበር ወይ የሚለው ጥያቄ እሱ ራሱ አከራካሪ ነው። ለምን አልሰሩም? እንቅፋቶቹ ምን ነበሩ? ውስጣዊና ውጫዊ ተጽዕኖዎች ምን ነበሩ? የራሳቸው ደግሞ ግላዊ ድክመቶች ምን ነበሩ? እነዚህ ውስጣዊና ውጫዊ ድክመቶችን አጣምሮ ለመፍታት ምን ያህል ሞክረዋል? ምን ያህልስ ወደፊት ሄደዋል? እነዚህ በሙሉ በጥልቀት መመርመር ያለባቸው ነገሮች ናቸው። ያነሳውን ጥያቄ ባጭሩ ለመመለስ በዘመናዊቱ ኢትዮጵያ ታሪክ ጃንሆይ ትልቅና ጉልህ ምዕራፍ መያዝ እንዳለባቸው ጥያቄ ውስጥ የሚገባ አይመስለኝም። አንዳንድ ጊዜ በድክመቶቻቸው ላይ እናተኩርና አዎንታዊ አስተዋጽኦአቸውን ወደ ጎን ጥለን በመሄድ ሚዛናዊ ባልሆነ መንገድ እንድንጻፍ እናደርጋለን። ስለዚህ በነበሩበት ጊዜ ሄደን ችግሮቻቸውን አውጠንጥነን አረጥረን በማየት ጃንሆይ ያደረጉት ምንድን ነው? ዘመናዊቱ ኢትዮጵያን ምን ያህል ወደፊት አስክደዋታል? ህይወቴና ኢትዮጵያ እርምጃ የሚለው ስናይ በእውነት የኢትዮጵያ እርምጃ በእሳቸው ስር ሆና ምን ያህል ጉዞ ሄዳለች? ካልሄደች ደግሞ በምን ምክንያት ነው ብለን ስንጠይቅ ውስጣዊና ውጫዊ የነበሯቸውን ተጽዕኖዎች፣ ችግሮች፣ ተግዳሮች በሰፊ አጢነን መርምረን ሚዛናዊ ፍርድ ለመስጠት ትልቅ ሙከራ ማድረግ አለብን። አሁን ይሄ ታሪክ ገና መጀመሩ ነው። በዚህም መንገድ አንዳንድ ሰዎች ያደረጉት አስተዋጽኦ በቀላሉ የሚታይ የሚገመት አይደለም። ግን ይሄ ምዕራፍ ያለፉት የኢትዮጵያ መቶ አመት ምዕራፍ ገና ያልተዳሰሰ ነው።
ገና ያልተዳሰሰ ነው እና በዚህም ረጅም እና ትልቁ ምዕራፍ ውስጥ የጃንሆይም ደግሞ የበለጠ ትኩረት የሚሰጠው ጉዳይ ነው። ወደንም ጠላንም በአስቸጋሪ ጊዜ ተነስተው ለግማሽ ምዕተ ዓመት የመሩ ሰው ናቸው እና ይሄ ምዕራፍ ይሄ ግዙፍ ምዕራፍ ወደ ጎን የሚጣል አይደለም እና ግንዛናዊ በሆነ መልክ ታሪኩን ለመጻፍ የጊዜን ርቀት ይጠይቃል። ከርዕተ ዓለምም አንዳንድ ጊዜ ነፃ የመሆንን ያስነሳል። ስለዚህ ጥያቄህን ለመመለስ ለመጥቀም ሳይሆን የጃንሆይ በዘመናዊቱ ኢትዮጵያ ታሪክ ጉልህ የሆነ ረጅም ምዕራፍ የሚይዝ ነው ብዬ አምናለሁ። የኢትዮጵያ የታሪክ ፕሮፌሰር ገብሩ ታረቀ ስለ ቃለ ምልልሱ እናመሰግናለን። ድግስ ለሰጠኸኝ በጣም አመሰግናለሁ።